السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا، إنك أنت العليم الحكيم. اللهم علمنا ما ينفعنا، وانفعنا بما علمتنا، وزدنا علما وثباتا. رب اشرح لي صدري، ويسر لي أمري، واحلل عقدة من لساني يفقه قولي. يا رب أعني وسددني، واجمع لي بين الثواب والصواب. ثم ما بعد، يه كفل سباه لت كتماري وسلم ميمة تياك وش ملسي من ستبت برقرام زاري كمنا يشو تياك وش مجمريو ሶላት ለይል አሰጋገድ እንዴት ነው? ውትርን ሰግጄ ከተኛሁ በኋላ ሌሊት በነቃ እንዴት ነው መስገድ ያለብኝ? የአዱሓ ሶላትስ ጊዜው ካለፈ በኋላ እንደ ሶላት ለይል ቀዷ መስገድ ይቻላል ወይ የሚሉ ጥያቄዎች ናቸው። ሶላት ለይል መስገድ የላቀ አጅር እንዳለው የደጋግ የአላህ ተባረከ ተዓላ ባሮች መገለጫ እንደሆነ ወንጀልን እንደሚያበስ ሐዲስ ላይ ተነግሯል። የሶላተ ለይል ወቅቱ ኢሻ ከተሰገደበት ጊዜ ጀምሮ የሱብሂ ወቅት እስኪገባ ነው። አሰጋገዱን በተመለከተ ሁለት ሁለት ረካ እየሰገዱ በማሰላመት የቻሉትን ያክል ከሰገዱ በኋላ መጨረሻ ላይ አንድ ነጠላ ቁጥር ያለው ወይም ደግሞ ሶስት ተከታታይ ረካዎችን ባንድ አተህያቱ ወይም ተሸሁድ ብቻ በመስገድ ማጠናቀቅ ነው። 3 5 7 9 እና 11 መስገድ ይቻላል። መጨረሻ ጥግ የለውም። ነብዩ ሰለላሁ ዐለይሂ ወሰለም የሌሊት ሶላት ሁለት ሁለት ረካዓ ነው ይነገብኛል ብሎ የሰጋ ሰው አንድ ረካ በመስገድ ያጠናቀቅ ያሉበት ሐዲስ አለ። እሳቸው ብዙ ጊዜ ይሰግዱ የነበረው 11 ረካ ነው። አንዳንዴም 13 ረካ የሚሰግዱበት ሁኔታም ነበር። ቂራአቱን ስጁድና ሩኩዑን ማስረዘም የቻለ ሰው 11 መስገዱ የተሻለ ነው። ይሄን ማድረግ ያልቻለ ሰው የሚችለውን ያክል የቀራ ስጁዶችን ሩኩዑችን አብዝቶ መስገድ ይችላል። ወትር ሰግደው አጠናቀው ከተኙ በኋላ ኋላ ላይ ተነስተው መስገድ የሚችሉበት ሁኔታ ከተፈጠረ ሚከለከል ነገር የለም። ሁለት ሁለት ረካዓ ደግሞ መስገድ ይቻላል። የሌሊቱ መጨረሻ ላይ ከተነሱ ከኢሻ በኋላ ውትር ቢሰግዱም ኋላ ላይ ተነስተው ውትሩን መትገም ነው እንጂ ሚከለከለው። በአንድ ሌሊት ሁለት ውትር የለም ነው እንጂ የተባለው። ከተኙ በኋላ ውትር ሰግደው ከተኙ በኋላ ተነስተው መስገድ አይቻልም አልተባለም። ውትር ያጠናቀቀ ሰው ኋላ ላይ ተነስተው የመስገዱን እድል ካገኘ ሁለት አማራጭ አለው። አንደኛው መጀመሪያ እንደተነሳ አንድ ነጠላ ቁጥር በመስገድ መጀመሪያ የሰገደውን ዊትር ጥንድ ማድረግና ዊትሩን ማፍረስ ይችላል። ከዛ በኋላ የቻለውን ያክል ሁለት ሁለት ረካዓ ከሰገደ በኋላ መጨረሻ ላይ ዊትር መስገድ ይችላል። ሁለተኛው አማራጭ የፊተኛው ዊትር እንዳለ ሆኖ ኋላ ላይ ድጋሚ ሲሰግዱ ሁለት ሁለት ረካዓ ብቻ የሰገዱ ማሰላመት ይቻላል። በአንድ ሌሊት ሁለት ዊትር መስገድ ስለማይቻል ኋላ ላይም አስከትሎ ዊትር መስገድ አይቻልም። የአዱሓ ሶላትን ቀዷ ማውጣት በተመለከተ የአዱሓ ሶላት ወቅቱ ፀሐይ ወጥታ ከፍ ካለች በደንብ ከታየችበት ሰዓት ጀምሮ ለዙሁር ሶላት 20 ደቂቃ አካባቢ እስኪቀረው ድረስ ባለው ወቅት ነው አዱሓ የሚሰገደው። በቋሚነት አዱሓን የሚሰግድ ሰው በሆነ አጋጣሚ ሶላት አዱሓ ወቅቱ ካለፈው እንደ ለይል ሶላት እንደ ዙህር ቀብልያና ባዕድያ ቀዷ ይወጣል አይወጣም ሶላት አዱሓ ኺላፍ አለበት በዑለማዎች መሃል። እንደ ኢማሙ ሻፊዒ ኢማም አሕመድ ሶላት አዱሓ ቀዷ ይወጣል ያሉበት ሁኔታ አለና በቋሚነት ሶላት አዱሓን የሚሰግድ ሰው በበቂ ምክንያት ካለፈው ፀሐይ እኩለ ሰማይ ላይ ስትሆን ሶላት የሚከለከልበት ወቅት ካለፈ በኋላ ወይም ባዕደ ዘዋል ከዙህር ወቅት በኋላ ሶላት አዱሓን ቀዷ ቢያወጣ ችግር የለውም። ሌላኛው ጥያቄ
ሽንት ቤት ውስጥ ውሉእ ማድረግ ይቻላልን? በምን አይነት ሁኔታስ ነው የተሟላ አለባበስ መልበስ አለብንን የሚል ጥያቄ ነው። ናም አስፈላጊ ሆኖ ከተገኘ ወይም የግድ ከሆነ ሽንት ቤት ውስጥ ውሉእ ማድረግ ይቻላል። ነገር ግን በላጭና የተሻለው ከሽንት ቤት ውጪ ንጹህ ቦታ ላይ ሆኖ ውሉእ ማድረጉ ነው። ሽንት ቤት ላይ ውሉእ ለማድረግ ከተገደዱም አውራን መሰተር፣ የተቻለውን ያክል ልብስ መልበስ አስፈላጊ ነው። ሽንት ቤት ውስጥ መቆየት ተገቢና አስፈላጊ እንዳልሆነ የሚያሳዩ ሐዲቶች አሉ። ነቢዩ ዐለይሂ ሰላቱ ወሰላም ኢነ ሃዚሂ አልሑሹሻ ሙህተደራህ ብለዋል። ሽንት ቤት መጸዳጃ ቦታዎች፣ አውራ የሚገለጥባቸው ቦታዎች ሸይጣን እንደሚኖርባቸው ተነግሯልና እዛ ውስጥ መቆየቱ ተገቢ አይደለም። ለመቆየት የተገደዱ እንደሆነም አውራን መሰተር፣ መሸፈን የሚቻለውን ያክል ሰውነታችንን መልበስ ተገቢ ነው። ገላ እየታጠቡ በዛ ውዱእ ማድረግ ከተፈለገ ችግር አይኖረው። ነገር ግን ትጥበቱ እንደተጠናቀቀ አውራን ሸፍኖ ቢያንስ ከጉልበት እስከ እምብርት ያለውን የሰውነት አካል በፎጣ ቢሆን ሸፍኖ ውዱእ ማድረጉ የተሻለ ነው። ሌላኛው ጥያቄ የእስልምና 5 አርካኖች የኢማን 6 አርካኖች ከነዚህም የቱ እንደሚቀድም ያብራሩልኝ የሚል ጥያቄ ነው። የእስልምና 5 ማዕዘናት የአላህን ተባረከ ተዓላ ብቸኛ አምላክነት፣ የነቢ ሙሐመድን ዓለይሂ ሰላቱ ወሰላም መልእክተኝነት፣ ለመላው የሰው ልጅ እንደተላኩና ከእሳቸው በኋላ መልእክተኛ እንደሌለ፣ ይዘውት የመጡት ዲን ሐቅ እንደሆነ መመስከር አንደኛው የእስልምና ማዕዘን ሲሆን መሰረት ሲሆን፣ ሁለተኛው 5 ወቅት ሶላትን በአግባቡ መስገድ ነው። ሶስተኛው ዘካ መስጠት ነው። አራተኛው ጾም መጾም ሲሆን፣ አምስተኛው ሐጅ ማድረግ ነው። የኢማን አርካኖችን ወይም ማዕዘኖችን በተመለከተ በአላህ ተባረከ ተዓላ ትክክለኛውን ኢማን ማመን፣ በመላኢኮችና በመጽሐፍት ማመን፣ በመጨረሻው ቀን ማመን፣ በመልእክተኞች በሩሱሎች ማመንና በቀዷና በቀደር ማመን። እነዚህ የእስላም የኢማን ማዕዘን አርካን የሚባሉ ሲሆን እስላምና ኢማን በመሰረቱ አንድ ናቸው። ሁለቱም እስላም የሚለው ቃል ቁርአን ወይም ሐዲስ ላይ ከተጠቀሰ ኢማንንም ጭምር ያካትታል። ኢማን የሚለው ብቻ ከተጠቀሰም እስላምም የሚለውን ጭምር ያካትታል። ነገር ግን ሁለቱም አንድ ላይ የተጠቀሱ እንደሆነ እስላም ለውጫዊ ተግባራት የሚሆን ሲሆን ኢማን ደግሞ ውስጣዊ እምነቶችን የሚመለከት ይሆናል። ሶላት መስገድ እስላም ይባላል። ዘካ መስጠት እስላም ይባላል። አይነማ በአኺራ ማመን፣ በቅያም ቀን ውስጥ በሚከሰቱ ነገሮች በሒሳብ በሚዛን በሲራጥ ማመን ኢማን ይባላል። በውስጥ አላህን መፍራት፣ እሱን መውደድ፣ በማይታዩ ሩቅ ገይብ በሆኑ ከሰው ልጅ በተሰወሩ ነገሮች ማመንና እነዚህ ነገሮችን አምኖ መቀበል ኢማን በመባል የሚታወቅ ሲሆን ኢማን 3 ክፍሎች ወይም ደረጃዎች አሉት። አንደኛው ኢስላም የሚባል ሲሆን ውስጡ ላይ አርካነል እስላምን ይይዛል። በአላህ ብቸኝነት ማመን፣ በረሱል ማመን፣ ሶላት መስገድ፣ ዘካ መስጠት እስከ መጨረሻው። ሁለተኛው የኢማን ደረጃ አርካነል ኢማን የሚባሉ ነገሮች ናቸው። በአላህ ማመን፣ በመላይኮች ማመን፣ አላህ ባወረዳቸው መጽሐፍት ማመን ኢላ አኺሪሂ ሲሆን፣ ሶስተኛውና ከፍተኛው የእምነት ደረጃ ኢሕሳን። እያንዳንዱን ነገር ስናደርግ አላህን እንደምናየው እሱም እንደሚያየን አድርገን ግዴታዎችን መወጣት ማለት ነው። ኢማን በደረጃ ከእስላም ከፍ ያለ ነው። እስላምም ከኢማን በፊት ነው። ማንኛውም ሰው ሙስሊም ሆኖ ነው ከዛ በኋላ ሙእሚን የሚሆነው። በአላህ ተባረከ ወተዓላ ብቸኝነትና በነቢ ሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት አምኖ 5 ወቅት ሶላትን መስገድ፣ ዘካን መስጠት ሙስሊም ያስብላል። ሰዎች በአላህና በረሱል ካመኑ 5 ወቅት ሶላትን ከሰገዱ ዘካን ከሰጡ ሙስሊሞች እንደሚባሉ፣ ህይወታቸው ንብረታቸው ሐራም እንደሚሆን የሚመረምራቸው አላህ እንደሆነ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ወላከን ሙእሚን ነኝ ማለት የሚቻለውና የኢማን ደረጃ ላይ መድረስ የምንችለው አርካን አልእስላምን ሙሉ በሙሉ ወከዛልክ አርካን አልኢማንን ሙሉ በሙሉ ስንተቀበል ስንቀበልና ስንተገብር ነው።
لازم من القرآن لاي قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا يتبالوا أعرابوك زلانوك مؤمنوك هنا لالو ألم مؤمن هناكهم جن مسلم هنا البلو بلا تشوب الله تبارك وتعالى وحينا وردوال يا جبريل حديث لا يم مجمر يا جبريل نبيون سلا إسلام نيتيكاتشو إسلام مالت من مالت نوسيلاتشو إسلام مالت فالله بشتن ينت مامن يا رسولا ملك تن ينت مكبل صلاة مسجدنا أركان إسلام ميبالو نقروتشن أمنو مكبل متكبر اندهونا نقروتا إيمان اسمن دنو سيلاتشو صحابوتشن لما استمر سو مسلو متو تياكي يتيكاتشو ساتشو يملسو إيمان مالت فالله مامن ملايكوش مامن يالو أركان الإيمان النقروتا إحسان اسمن دنو بلو تيكواتشوم الله تبارك وتعالى عندما تايو سوم عندما يهدرجه ملكام سران مسراتنا وبلوتال كفي تسلاما كذا بهلا إيمانا كذا إحسانا تكسبها يعني يوتي ياكي ولو تدرنا قبل شيء نبرة صلاة يلم صوم يلم ولا تامت كسمن تورق ويهون بمن أين من قرنو قضاون ما وتأتي يمشلو سقبا مرة جاي لن يمنبر يميل تياكيهم إيان دان بمسلم سلدينو مسرتاوي يمي بالو كثوچن لي كسمي قباوه مسلم هو مالت سمن بشا عبد الله محمد ما درق مالت عدل يا الله ان حق يا رسول ان حق ما وكنا لمن دتفترن ترتن يتفترن لتن علاما تكباراوي ما درق بهلوم نقر الله ان متاجز مالت مسلم هو مالت صلاة ما يشقد سو مسلم يبال سمون مسلم بيادرق رسول عليه الصلاة والسلام ان يانا كافر وشن مشرك وشن يميلين صلاتنا صلاتنا يتوى كفر على بلاه أشهد أن لا إله إلا الله وأشهد أن محمد رسول الله كميلو يسلام مسارت كدلو تلقوا يدينا شن مسارت صلاتنا صلاتنا يتوى ليلوش ملكا مسرا وشاي تقموت صلاتنا قديثا نتكما وكوغا شلابلو صلاتنا يتوى سو صلاتنا قضابيا وتام ليتكما ويشل كذا بوالا تتزتو كتملسنا اسلمنا كتكبلا ندادس توبت كادرقة توبت ما درقونا ندادس مسلمو يالفون يصلاة متون ونجل ياسر زلتا بيتن يوم نيتا صلاة متو يلبتم صلاة لمتو منم ما ينتو عذر ميل يسول جرستو كالهون بستكر ويوم دقمو تنستو لمسكر كما بسنوغا كاكمبلا يهون انقلف تلوث قال هنا بستكر بالنزي هلت نيتا وشلاي يالفهم صلاة قضاء ما وطأت اندميشل هلوم علم وشتسمامتا رستو هل يادقمو سايس بدنجة تنقل فوسدوت هل يادقمو النسال لو بلو تزقاشتو بك ونتنقا كي عدرقو كمتنياتو قا بنقل فصلاة يالفهو سو وقتو بيالفهم قضاء ما وطأت اندميشل هلوم علم وشتسمامتا نقرقن يووك صلاة نيتا وسو قضاء يوطال ما وجدت شلال أي شلم بعلموش محل خلاف اللبّة أبزان يوتشو يترسّان بنقل في يسالفوتن قضاء ما وجدت ميتشال كهونة هم بلو يتووتن ما وجدتو يبلد الشلال يبلد أسفل لاقينو يالوبتون يتال ابن تيمية عن جمرو يتوسّنو يدين لقاون توتش صلاة وقتو كالف بوهالا قضاء وتام يندن دو صلاة بوقت يتقدبنو أن يوم سوبيتين يوم جزي حج درجم حج الفون يربلو يحج وركثتنا كبهالا حج عندما يدرجه هلو صلاة وقتو كالف بهالا قضاء ودعم قضاء ما متأث عندما يتشال يتنقرو بنقل فهم بمرسات لا سالف سو بتشان بتشان بمهنم هم بلو صلاة يتوسو قضاء ما متأث يتبك بثم بيا ودعم تقبل النتائن ورون يعرفون تفات خير سراب ما بزات سنة صلاة بمبزات ليك سوي قبال يميل أقوام يالله يتوسنو علمو وشال ولتامت كسمن تور صلاة قضى موتات يتوسنو ملكو ليك برسلا عندزيو رقمو بيعوتو ثم وقتو سلع اللفاء تقبال نتيل لهم يميلو يتوسنو علمو وشال بالما وقنا بجهلنا كهونة سايسقدو يكويوت لما وقترت بالما درق متيقنا مكتاتو لينور يميشل كمونوكا يالفون توبتا درقو سنة صلاة وچن خير سرا وچن بمابزات مكاس يتشالال وكتاي ندينة ونجل استلال مقبات كموسننا صلاة لأي كمزنات قامالة
ሌላኛው ጥያቄ የኮሶተል ሶላት ያጠፋልን የሚል ጥያቄ ነው። ነዓም፣ ማንኛውም ከሽንት መውጫ መንገዶች የሚወጣ ነገር ውዱእን ስለሚያፈርስ የኮሶተል መውጣት ሶላትን ያበላሻል። እንዲህ አይነት ችግር ያለበት ሰው ሕክምና አድርጎ ማስወገድ ይጠበቅበታል። ይሄንም እስኪያደርጉ ድረስ ሶላት ወቅት ከገባ በኋላ እስትንጃ አድርጎ ውዱእ አድርጎ መስገድ ይጠበቅበታል። ከልክ በላይ በዝቶ የሚያስቸግር ከሆነና ምንም አይቆምበት ሁኔታ ካለ ማስወገዱ ማቆሙ የሚያስቸግር ከሆነ የሚችሉትን ያክል ጥንቃቄ ከማድረግ ጋር የሶላት ወቅት ከገባ በኋላ ውዱእ አድርጎ እየሰገዱ ሳለ የሚወጣው ከአቅም በላይ ስለሚሆን ምንም ማድረግ አይቻልም፣ ምንም ችግር አይኖረውም። ነገር ግን ክፍተት ካለው ማስወገድ የሚቻል ከሆነ እየሰገዱ ሳለ ከወጣ አሊያ ደግሞ ውዱእ አድርገው ተዘጋጅተው ወደ ሶላት የሄዱ ሳለ ከወጣ ውዱእን ስለሚያፈርስ ድጋሚ የሶላት ሸርጥ የሆነውን ጠሃራን አስተካክሎ መስገዱ ግዴታ ይሆናል። ሌላኛው ጥያቄ አንድ ሰው ከመንግስት የተለያየ ቦታ ለማግኘት ብሎ ሚስት የለኝም አለ። ከዚያም ሚስት መኖሩ ሲታወቅበት ከፍርድ ቤት የፍች ወረቀት አውጥቶ ይቀበላል። ይህ እንዴት ይታያል? ኒካሁስ የሚል ጥያቄ ነው። በዲናችን ውሸት የተከለከለ ነው። ማጭበርበርም የተከለከለ ነው። ኒካህ ያለ ኒካህ የለኝም ማለት ደግሞ ከባድ ውሸት መሆኑ እንዳለ ሆኖ በኒካህ መቀለድም ጭምር ነው። ነቢያችን ሶላቱ ወሰላም ሶስት ነገሮች ቁም ነገራቸውም ቀልዳቸውም ቁም ነገር ነው ብለዋል። ከዚህ አንዱ ኒካህ ማውረድን ጠቅሰዋል። ለቀልድም ቢሆን አንድ ሰው እኔ ባለቤቴን ፈትቻለሁ ቢል ኒካሁ ይወርዳል። በራሱ እጅ ሚስት የለኝም ብሎ ጽፎ ሲፈርም ፍቺን ነይቶበት ከሆነ ያለምንም ኺላፍ ኒካሁ ይወርዳል። ሌላን ነገር ነይቶበት አስቦበት ከሆነና መዋሸትን ፈልጎ ከሆነ ኒካሁ ይወርዳል አይወርድም? በዑለሞች መሀል ኺላፍ ያለበት ጉዳይ ነው። ሚስት የለኝም ሲል ምንድን ነው የነየተው? የእሱን የሚወስነው ነገር ነው፣ ውሸቱ እንዳለ ሆኖ። ስለዚህ ለዚህ ነጥብ ለዚህ ጉዳይ የግል ምላሽና ቀጥተኛ ምላሽ ለማግኘት ንያውን መግለጽ፣ በግል ሁኔታውን አብራርቶ መጠየቅ ግዴታ ነው። ሙስሊም የሆነ ሰው ከመዋሸት ከማጭበርበር ሊጠነቀቅ ይገባዋል። አላህ በሰጠው ሊብቃቃ ዱንያን በሐላል መንገድ ሊፈልጋትም ይገባዋል። በውሸትና በማጭበርበር የተገኘ ነገር በረካም አይኖረውም። ሌላኛው ጥያቄ ባለቤቴ ጋር ተፋተን እዳዬን ልጨርስ ሳምንት ሲቀረኝ ለሆኑ ሰዎች ነግሮ ረጃዕቱ ብሎ ሻል አሉኝ። እኔ ግን መማለስ አልፈልግም። አሁን እሱ አግብቷል። እኔን ግን ኒካህ አለብሽ ማግባትም አትቺ እያለኝ ነው። ይህ እንዴት ይታያል የሚል ጥያቄ ነው። የፈታው የመጀመሪያ ፍቺ ከሆነ ወይም ሁለተኛ ፍቺ ከሆነ እንደዚሁ ደግሞ የማህርን ገንዘብ ወጪ ሳያስመልስ በነፃ ከሆነ የፈታው ዒዳ እስካላለቀ ሶስት ጊዜ ሐይድ ተሽ እስካልጠራሽ ድረስ ረጃዕቱ ማለት ይችላል። ረጃዕቱ ለማለት የሚስት ፈቃደኝነት ሸርጥ አይደለም፣ እንደ አዲስ ለመጋባት ነው። የሴቷ ፈቃደኝነት ሸርጥን የሚባለው እሷ ካልፈቀደች አይቻልም የሚባል። ወንዶች ሚስቶቻቸውን ረጃዕቱ ሲሉ ችግሮችን አስተካክለው አብሮ ለመኖር ነይተውበት ሊሆን ይገባል። ሴቶችን ለመጉዳት ከሆነ ረጃዕቱ የሚሉት ወንጀለኛ ናቸው። ረጅዓው ራሱ ትክክል ነው አይደለም፣ በዑለሞች መሃል ኺላፍ አለበት። ለኢድራር ረጃዕቱ ማለት ሐራም ነው ከተባለ ሐራም የሆነ ነገር ሶሒሕና ትክክል አይሆንም። ሆኖም እሱ አላህን ካልፈራና ይህን ነገር ካደረገው በሽምግልና የሚሆን በሸሪዓ ፍርድ ቤት ያለውን ነገር አቅርቦ ኒካሑን እንዲያወርድ አሊያ ደግሞ ችግሮችን አስተካክሎ በስርዓቱ እንዲያኖር መጠየቅ ይቻላል። ወይም በአግባቡ ማኖር ካልሆነ መፍታትና በክብር መመለስ ነው። ይሄን አላደርግም ካለሱ በሸሪያ ፍርድ ቤት በሽምግልና የችግሮች መፍትሄ ማፈላለግ ይቻላል። ሌላኛው ጥያቄ አባቴ ሲሞት የአባቴ አጎት እናቴን አገባት ወይም ወረሳት። የአባቴ አጎት ከሌላ ሚስቱ የወለዳቸው ልጆቹ ለእኔ አጅነቢ ናቸውን? እነሱ ግን አጅነቢ አይደለንም አሉኝ። ግራ ስለገባኝ ነው የሚል ጥያቄ ነው። ከእነሱ ጋር በአባት ወይም በእናት ማይገናኙ ከሆነ አጅነቢን የሚሆኑት የአባት አጎት የወለዳቸው ከሌላ ሚስት ከሆነ አጅነቢ መሆናቸው ግልጽ ነው።
ማንኛውም ሰው ዲንን በተመለከተ ሲናገር ጥንቃቄ ሊያደርግ ይገባዋል። ማስረጃ ይዞ ሊናገር ይገባዋል። ማስረጃ የሌለው ሰው ተናግሮ ሰዎችን ያሳሳተ እንደሆነ አላህ ላይ ተባረከ ወተዓላ እንደዋሸ ነው የሚቆጠረው። የአባት አጎት እናትን ቢያገባም ከሌላ ሴት የወለዳቸው ወንድ ልጆች አጅነቢ ነው የሚሆኑት። እናትን ካገባ በኋላ ከእናት የተወለዱት ናቸው አጅነቢ አይደሉም የሚባሉት። ሌላኛው ጥያቄ፣ የምሰራበት ድርጅት መኪና ገዝቶልኝ ዋጋውን በየወሩ ከደሞዜ እየቀነሰ እንደሚወስድ ተስማምተን ከፍያለሁኝ። ምንም ወለድ የማይታሰብበት በመሆኑ ልቤ ቢረጋጋም እስካሁን የከፈልኩት የዕዳዬ ገንዘብ ከዘካ ኒሷብ በላይ ቢደርስም በእነዚህ 2 ዓመታት ዘካ ለማውጣቴ ደግሞ አስጨንቆኛል። ሌላ ተቀማጭ የለኝም ማለት እችላለሁኝ? ዕዳዬን ከፍዬ እስክጨርስ ዘካ ግዴታ ይሆንብኛልን? ከሆነ እንዴት ነው ማድረግ ያለብኝ የሚል ጥያቄ ነው። ወርቅና ብር ላይ ዘካ ዋጅብ የሚሆነው ዓመት ሙሉ ከተቀመጠ ነው። ዓመት ሙሉ ካልተቀመጠና በተለያዩ ምክንያቶች ወጪ ካደረግነው ወጪ ያደረግነው ከዘካ ሸሽተን እስካልሆነ ድረስ ዘካ አይኖርበትም። የሚገለገሉበትን መኪና ለመግዛት በየወሩ የሚያገኙትን ገንዘብ ወጪ እስካደረጉት ድረስ ዘካ ግዴታ አይሆንም። ወደፊት ቤት ልገዛበት ወይም መኪና ልገዛበት ተብሎ የተሰበሰበ ብር ቤቱ ሳይገዛ ወይም መኪናው ሳይገዛ በፊት ዓመት ከሞላው ብሩ ቁጭ እንዳለ ዘካ ይወጅብበታል። ነገር ግን ዓመት ሳይሞላው ቤት ከገዙበት መኪና ከገዙበት ዘካ ግዴታ አይሆን። እንደዚሁ ጥያቄው ላይ እንዳለው በየወሩ የሚያገኙትን ገንዘብ ለሆነ ነገር ካዋሉት ዓመት ቢቀመጥ ዘካ የሚወጅብበት እንኳ ቢሆን ዘካ የሚወጅብበት ንሷብ ደርሶ ተሰብስቦ ዓመት ሙሉ ቁጭ ካላለ እጃችን ላይ ዘካ ግዴታ አይሆንበትም። ሌላኛው ጥያቄ፣ የእናቴ አክስት ልጅ ክርስቲያን ነበርና በመኪና አደጋ ሞተ። ከዛ የደም ካሳ ሲሰጥ የእናቴ አንድ ወንድሟና ሌላ ከቤተሰብ የሆነ ሁለቱም ሙስሊሞች የሆኑ ከደም ካሳው ተቀብለው አከፋፍሉ ተብለው ለማንም ሳይሰጡ ለራሳቸው አዋሉት። በአደጋ የሞተ ስለሆነ የደም ካሳውን መቀበል ነበረባቸው። ሆነ ተቀብለውስ ለሌሎች አለመስጠታቸው እንዴት ይታያል? አሁን አንዱ በጣም ታሟል። ይህንንም የነገረው ከታመመ በኋላ ነው። ያንን ተቀብሎ ለራሱ ያዋለውን ገንዘብ እኛ የእህቱ ልጆች መክፈል እንችላለን ወይ? ከተቻለስ ለማን ነው መስጠት ያለብን? ለክርስቲያን ቤተሰቡ የሚል ጥያቄ ነው። በመኪና አደጋው የሞተው በሾፌሩ ምክንያት ከሆነ የግድያው ምክንያትነት ወይም ሰበቡ፣ ሁኔታው፣ ደረጃው ምን እንደሆነ አውቆ ሆን ብሎ ነው የገደለው ወይስ ጥንቃቄ ከማድረጉ ጋር ከአቅም በላይ ሆኖበት ነው የገደለው ወይስ ሟቹ ራሱ እያወቀ ሄዶ መኪና ውስጥ ገብቶበት ነው የተገደለው? ዝርዝር ሁኔታው አይታወቅም። ሆኖም የሞተው አካል በራሱ ጊዜ መኪና ውስጥ ሄዶ እስካልገባ ድረስ፣ የሞተው በሾፌሩ ምክንያት እስከሆነ ድረስ አውቆ በመግደሉ የሚሆን በስህተት በመግደሉ ለቤተሰቦቹ ካሳ መክፈል ይጠበቅበታል። ካሳው የሚከፈለው ለሟች ቤተሰቦች ነው። ሙስሊም የሆኑ ዘመድ የሚባሉት ከእሱ ካሳ ድርሻ የላቸውም። እሱ ካፍር ከሆነ እነሱ ሙስሊም ከሆኑ የካሳው ገንዘብ መሰጠት ያለበት ለሟቹ ቤተሰቦች ነው። በሸሪዓ የውርስ ክፍፍል ድርሻ መሰረት ይሄን ማድረግ ትተው ለራሳቸው ያዋሉ ሰዎች መተውበት አለባቸው፣ ገንዘቡንም መመለስ አለባቸው። ራሳቸው በህይወት ካሉ ራሳቸው ቢያደርጉ የተሻለ ነው። ራሳቸው ይሄን ማድረግ የሚችሉበትና የበሉትን ያጠፉትን ገንዘብ መመለስ የሚችሉበት ሁኔታ ከሌለ ማንኛውም ሰው ለነሱ እዳቸውን ቢከፍልላቸው ለሟች ቤተሰቦች ሐቃቸው እንዲደርስ ቢያደርግ ችግር የለውም፣ ይቻላል። እነሱ ግን እንዲተወብቱ አላህን ምህረት እንዲጠይቁ ሊነገራቸው ይገባል። ሀዛ ወላሁ ተዓላ አለም። የተቀሩ ጥያቄዎችን ሌላ ጊዜ እንመልሳለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ።